የዛ ጥንስስ ነው ዛሬ መጽሐፍ ቅዱስ ጥናት በዛን ጊዜ የነበሩ ሰዎች ናቸው በኢትዮጵያ በሄተኞን ክፍል በሴንትራል ፊልድ አሉ በሐረር ክፍል ወደ ትግራይ ሁሉ የነበሩ ከፋውስ የነበሩ ወንጌላውያን በዛን ጊዜ የነበሩ ልጆች ናቸው ፕሮግራማችን በዚህ ሁኔታ ተቀጠለ ዛሬን ደረስን አሁን የዛን ጊዜ መዝሙር ይዘመራሉ አይዘመርም ቅባት ያለው መዝሙር አይዘምሩም አሁን ያለው የዜማ ማማርና ግጥም ማዘጋጀት እንጂ በዛን ጊዜ የነበረው መዝሙር ልብና ህዝብ እየሚያለቅስበት በንስሐ የሚታደስበት ከየትኛውም መዝሙር ደግሞ ስንዘምር የጌታን ክብር የማይገልጸውን መዝሙር ከየትኛውም ሁን ከየት አንዘምርም የእግዚአብሔርን ክብር የሚገልጸው መዝሙር እንዘምር ነበር እኔ በዚህ ሁኔታ ነበር የቀጠልነው አስገራሚ ፍሬ ነው ዛሬ የተኛም ቴዎሎጂ ተምሮ PhD ተምሮ አልከምባለው ሰው የዛሬ በጣም የሚገርመኝ ነገር ቢኖር ፍደል ነው ያኔ የነበሩ ወንጌላውያን በዛ ቢባል ሁለት ጥቅስ ነው የሚያነቡ ህዝቡ ያለቅሳል ይንከባለላል ይጸልያል ደግሞ እኛ ቅድም እንዳለነው ከ9 ሰዓት እስከ 11 ሰዓት የሁል ጊዜ ይጻሉ የትም ለምን 7 ሰዓት ተኛን 8 ሰዓት ተኛን በ9 ሰዓት መነሳት መጸለይ ልማዳችን ነው ከዛ የተነሳ ኃይል ነበርን እና የት አገለግላችሁ ለምሎ ኢትዮጵያ በሙሉ ነው ስናገለግል ነበርነው ስናገለግልም ደግሞ ምገርማችሁ ነገር ቢኖር በእግር ነው እንደዛሬ ገንዘብም የለንም ማኪናም የለም ገንዘብ ቢኖር ማኪናም የለም ሁለት ችግር ነው ያጋጥመን የነበረው ከዛ የተነሳ ምግብ ዳግሞ የለም በመንገድ ላይ እንደዛሬ ሃይላንድ የለም ምንጭ የትም ፈልገን ባገኘንበት ቦታ ነው ምንጭ እንጠጣ የነበረው ከዛ የተነሳ በኪሳችን ቤት ቆሎ ትንሽ ተቆልቶ በቦርሳችን ና ቆሎ ይዘን እንሄዳለን መኝታ ልብስ ይዘን እንሄዳለን ከዛ የተነሳ ያገለገለ ነው ያኔ ይሄ አሁን ሀዲያ አውራጃ የሚባለው በከምባታ ስር ነበር አቦንሳ ነበር ፊልዱ ቢሮ የነበረው ማለት አውራጃ ቢሮ የነበረው አቦንሳ ነበር ከዛ የተነሳ እስከ ጉራጌ ክልል በእግራችን እንሄዳለን በዚህ ደግሞ ሲዳማ እስከ መጨረሻ እስከ ድልዳ ድረስ በእግራችን እንሄዳለን እነሱም ደግሞ ለኮንፈረንስ የሚመጡት በእግር ነው የሚመጡት በማበር ስለሚመጡ ማታና ቀን የሚባለው ነገር የለም እኛ ጉዞ ስናደርግ ማታ ቀን የሚባለው ታሪክ የለም በቃ ድካምም አይሰማም በዚህ ደግሞ ወለይታን በሙሉ እስከ ገሙጎፋ ሄደን ስናገለግል ነበር ከከምባታ ነው ወደ ወለይታ የማርናታ ፕሮግራም የገባው በሄደበት ቦታ ሁሉ ለውጥ ቅድም ለመጥቀስ ፈልግ ያለው ከዛ በፊት የነበሩ ወጣቶች ምንድነው ያደርጉ የነበረው ጧት ቤተክርስቲያን ይገባሉ ከሰዓት በኋላ ክህነት የሚባል አለ የደርግ ጊዜ ዘፈን ነው ወደ ዘፈን ይሄዳሉ ይጨፍራሉ ወደ ገበያ ይሄዳሉ እና እዛው ገበያውን ነግዶ ይውላሉ ነገር ግን እኛ እየሄድን ስንሄድ በሄድንበት ቦታ ሁሉ ታድሶ ነው የሚሆነው ለውጥ ነው የሚሆነው እና ቅድም ፓስተር እንዳለው አስገራሚ ነገር ቢኖር ፓስተር ታምሬ ሻማ ደማኖ አባቴ የሚባለውን ታውቆ እንደሆነ ውጭ ሀገር አሜሪካ ነው ያለው ቤተሰቡ ፓጋን ነው ምን እንደሆነ የሚታወቅ አይደለም አራቄ ነጋዴዎች ነበሩ ከዛ ውስጥ ነው የወጣው ታምሬ ሻማሎ ራሱ የኢቴ ልጅ ነው ቤተሰቦቹ ፓጋን ናቸው ከበዛ በማርናታ በፊት ፓስተር ዳግፌ ማነው ፓስተር ዳስታ ኦንቶሽ ቤተሰቦቹ ፓጋን ናቸው ፓስተር ሙሉኔ አቡዬ ቤተሰቦቹ ፓጋን ናቸው ይህንን ሁሉ መስራት ያሳዘው ምንድነው ቴዎሎጂ አይደለም እጅግ
እግዚአብሔር ተአምር ሰርቷል። የኛ ቴዎሎጂ ሰማያዊ ቴዎሎጂ ነው እንጂ የእውቀትና የፍዘል ቴዎሎጂ አልነበረም። እና እንዳልኳችሁ እሱ ተክሷል በደበት ቦታ። አንዳንድ ጊዜ በጣም ገርማችሁ ነገር ቢኖር ገንዞ ለበቃ ሞቶ ኦልሞስት በጣር ላይ ያለውን ሰው ለማገነዝ የተቀመጡትን ሰዎች ጸሎትን እናደርጋለን ይፈወሳል። ከነዛ አንዱ በጣም የሚገርማችሁ ነገር ቢኖር ፓስተር ለብሶ እንጃ ሞይ የሚባለው አሁን አሜሪካ ነው ያለው። ኦልሞስት ያለቀው ሰው ነው ጸሎት አርገን የተፈወሰው። ብዙዎች ይህ ነው የምንለው አይደለም። ዮሐንስ መጽሐፍ ላይ ምንድን ነው ብሎ ያየነውን የሰመነውን የዳሰሰነውን እናወራለን እንደሚብለው በሕይወታችን ዳስሰናል። እግዚአብሔር ይመስገን። እና ይህ ነው አሁንም ይህ ማዳን ነው። ዘምር ዘምር የሚለኝ እንደምለው ዛሬ እኔም እሱም ጡረተኞች ነን። በቤታችን ለጥ ብለን በቃ የፈለግነው መርጠን ለመብላት ማብጣለ ማለት እንደ ስጋ ቢሆን ኖሮ የእሱ አስር ተማሪዎች የማንዶ ልጆች አሉት። አስሩም አሁን መጨረሻ ሁለት ልጅ ብቻ ነው ስራ ያለዘው። ስምንቱ ስራ ይዟል። የኔ ሶስቱም ልጆች ስራ ይዟሉ። በደንብ ሊደጉሙን ይችላሉ። ነገር ግን አይቻልም። በዚህ ጊዜ እግዚአብሔር ይመስገን እንደ ትላንትና በሄድንበት ቦታ በኬሻ እየተኛነን ቆሎ እየበለነን ቂጣ እየበለነን በቃ ጉልበታ ምናን ዛሬም እግዚአብሔር ይመስገን በእግርም እንሄዳለን። እና እንደውም ከዛ ይበልጥ አሁን እግዚአብሔር ተአምር እየሰራ ያለው በዚህ በመጨረሻ ጊዜ ቅድም ነግሬያቸዋለሁ መሰለኝ እዚህ በቅርብ ቦታ ከዚህ በእግር አንድ ሰዓት ልዩነት ባለበት ቦታ የዛሬ 3 ነው 4 ዓመት አካባቢ ና ወንድማችን ጥላውን ባይኑ መጥቶ አይቷል። ከሰማይ እግሩ እሳት ወርዶ ነው እኛ ሁለታችን ነው የጀመርነው። አንድ ሴትዮ አገኝተን ነው ያንን ቦታ የጀመርነው። ቤተክርስቲያን መስራአጣን እግዚአብሔር እንደ ጌዶን ከሰማይ እሳት አወረደ። ዛሬ ተአምራኛ የሆነ ስራ እየተሰራ ነው። እንዱም ደግሞ እዚ ዴሾ የሚባልበት ቦታ አለ። በዛ ቦታ ሰዎችን አገኘን። አንድ እኛ አሁን ያለን ስታይል አንድ ሰው ነው የምንፈልገው። አንድ ሰው ካለ በቂ ነው። እዛ ቦታ እንሄዳለን እና አንድ ሰው አገኘን። ያ ሰውዬም እንደውም ከሌላ ቦታ በስደት የመጣ ነበር። በዚህ በፖለቲካ ግርግር እሱን አገኘን። በሱ ጀመርን። አሁን ጌታ ይመስገን ወደ 20 የሚሆን ሰው አገኘን። መጨረሻ ቤተክርስቲያኑ መስራ ማንም በቃ ድርጅት እኛ ካደራጀን በኋላ ነው እንጂ ምገበው መጀመሪያ የት እንዳለ አያውቅም። እኛ ግን እናደራጃለን፣ ለነሱ እንሰጣለን፣ አዲሱን ቦታ እንሄዳለን። እናደራጃለን፣ እንሰጣለን፣ እንቆረቁራለን፣ አዲሱን ቦታ እንሄዳለን። ከዛ ደሾ ማዞሪያ በሚባልበት ቦታ አገኘን። 20 ሰዎች ያለ አገኘን። ቤተክርስቲያን መስራ አጠንና መጨረሻ ዝም ብለን ስንፈልግ ምን ይሻላል ስንል የቃለ ሕይወት ቤተክርስቲያን እና አገልጋይ የሆነችው መገለጥ አግኝቻለሁ። እና አድቬንቲስቶች የኔ መሬት ይግዙ አለች እና 300 ሺህ የሰጡትን ከልክላ ለእኛ 130 ሺህ እሸጣለሁ አለች። ያም ገንዘብ ደግሞ የለንም። መጨረሻ ልመና ጀመረን። እግዚአብሔር ተአምር ሰራ እና ያንም 130 ሺህ ገዘን። ከገዘን በኋላ በ55 ሺህ እንጨት ገዘን። አንድ ሰውዬ ብቻውን ይህንን ወሬ ሰመና 100 ቆርቆሮ ሰጥቶ አሁን በዛ ቦታ እና ተሰርተን በቅርቡ አምልኮ ጀምሯል ሰዎች። እና ያን በልጅነታችን የጀመረው አምላክ በልጅነታችንም ስላልተዋ ስሙ ይባረክ። ከውስጥ ከቤተ ክርስቲያን አብሮ ይዘምሩ ነው ቅድም እሱ ጠቅሷል። አብሮ የነበሩ ትንሽ ያፈገፈጉ ፖለቲካው ሲገብቶ እንደውም መጨረሻ ትልቅ ስደት ሊጀምር ተዘጋጅቶ መጡ። ቤተ ክርስቲያን ውስጥ ያለው አስራት ይሄናል ተሰበሰበ፣ ስጦታ ይሄናል የሚባለውን በየጊዜ እየመዘገቡ እንትን ሲሉ እኔ ባለሁበት ቤተ ክርስቲያን ሁለተኛ መድረክ ላይ ይሄናል ተሰበሰበ የሚል ነገር እንዳይነገር ከዛ ወጣ አሳዳጅ ሆነ። እንደውም ሶሎ ዘማሪ የነበረ ነው አንድ የማስታውሰው። መጨረሻ ሞተ። ሌላ ጋር ተቀጥሮ ሄዶ መንግስት ገባ፣ ሞተ። በዚህ ሁኔታ ቤት ውስጥ ያለው አንድ ቤት ውስጥ አሁንም ቤት
የሰዎች ጣላቶች ቤተሰቦቹ ናቸው ተብሎ እኮ ተጽፏል። አሁን ስደት ቢመጣ ከቤተ ክርስቲያናችን የተነሱ ሰዎች ናቸው የሚያሳድዱ። ለነዚህ አሳዳጆች መንገድ የሚከፍቱና የሚመሩ እነሱ ይሆናል። ቤተ ክርስቲያን ከውጭ ያለ ከውስጥ ያለው ከውስጥ የተነሳ ጣላት ነው ከፍተኛ። ዳዊት ምንድን ነው ያለው? ውስጡን ጠላት አንተ ተከላከል፣ እኔ ከውጭ ያለውን ጠላት እኔ አገኛለሁ እከላከላለሁ። ውስጥ ያለው ጠላት ነው ከፍተኛ ይሆን። ስለዚህ አሁንም ቢሆን ለወደፊትም ወንጌልን ያላስተዋሉ ስለ እውነት ሳይሆን እንደ ጠፋ ሳንቲም ያሉ በቤተክርስቲያን ውስጥ አሉ። ሉቃስ 15 የምናገረው የጠፋ ልጅ የጠፋ በግና የጠፋ ሳንቲም የምለው ቤተክርስቲያን ነው። ከቤተሰብ ውጭ ያለው አይደለም። መጥፋቱንና መኖሩን የማያውቅ ህዝብ ለለቅሶ ለሰርግ ለምናምን ለእድር የገባ ህዝብ አለ። አሁንም ቢሆን ቤተክርስቲያናችን ውስጥ ትልቅ በሽታ አለ። ወንጌላውያኖቻችን ወንጌልን ቴዎሎጂ ብሎ ይወስዳሉ። ምንም የሚያሰሩት ነገር የሚያሳዝን ነገር ነው። አሳዳጅ አስቀድሞም ነበረ። ዛሬ ክርስቶስን ያሳደደው ይሁዳ አይደለም እስከሱ ጋር አብሮ ነበር። አሁንም ቢሆን ወንድሞቻችን የስጋ ዘመዶቻችን አሳዳጆች ይሆናሉ። በዛን ጊዜ ጥንስ የተነሳ ከቤታችን ከቤት ተነሳ፣ ቤተክርስቲያን ውስጥ ገባ፣ ቀበሌ ገባ፣ ወረዳ ደረሰ፣ አውራጃ እስከዛ ድረስ ነበረ እየተስፋፋ የነበረው። የሚቀበለን ሰው አልነበረም። እኔ ነገርኩ። በተለይ ሁለት ወንድሞች አምስተኛ ታናሽና አራተኛ ታናሽ በጣም ቀኑ። እኛ ቤት ትንሽ ማረፍ ይችላሉ ልጆቹ መጥተው፣ በቃ በጣም በጣም ሌላ ነገር። እንደውም ዳንኤልን ሲሸኝ መንገድ ቀጥ ብሎ እንዳይሄድ አድርጌ በሌላ መንገድ አውጥቼ ሌላ ቀበሌ ካደረስኩ በኋላ ነው ዙሮ እንዲወጣና ቀጥታ ኩየራ እንዲወረደ ያደረግኩት። ወጣቱ አዮማ የተባለው አዮማ አብዮታዊ ወጣት ማህበር የሚባል ስም ነው። በዛ ነበረ ከፍተኛ ችግር ከቤት የጀመረው። ቤተክርስቲያን ውስጥ ገብቶ ቀበሌ፣ ወረዳ፣ አካባቢ ሁሉ የወረረው ቅድም በተለይ ሲዳማ ውስጥ እዛ ሲዳማ ሲሰራ ሹራብ ይሰራል። የአድቬንቲስቱ ልጅ ሹራብ እንዲሰራለት ቢሰጥ ቅዳሜ ቅዳሜ ቀን የእሱን ሹራብ ይሰራል። እስኪ አትለብስም እንደሆነ ያለው አርብ ማታ ቀጥቶ ያስቀመጠውን ውሃ ይደፋበታል። እስኪ ቅዳሜ የተቀዳውን አጣ እንደሆነ ያላስተዋሉ ብዙ ነገሮች። እሱ ስደተኛ ሌላውን አሳዳጅ የሚሆነው ህዝብ አለ። ካለማስተዋል የተነሳ የወንጌል ምስጢር ያልገባቸው ሰዎች ነበሩ። አሁንም አሉ፣ ለወደፊትም ይኖራሉ። ስደት የሚያቋርጥና የሚቆም አይደለም። ከኛ አሁን እዚህ አምስት ሰዎች አለን ባልሳሳት። ምናልባት ከአምስታችን አንዳችን አሳዳጅ እንሆን ይሆናል፣ አላውቅም። እግዚአብሔር ግን ያውቃል። እግዚአብሔር ግን በጣም ይወደናል፣ አልጣለንም። ቅድም ወንድሜ ሲናገር አንድም በዛን ከነበሩት አንድም የሞተና ተዋርዶ የቀረ አልነበረም። ደስታ ፓስተር ደስታ ወንቶሸ ቤተሰቦች አሁንም ቢሆን አድቨንቲስት አይደሉ። እግዚአብሔር ከዛ ውስጥ ደጋ ከላይ ደጋ ውስጥ ነው የመጣው። ዛሬ ቤተሰቡና እሱ በእግዚአብሔር ቤት አሉ። አሁንም ቢሆን ለወደፊትም የሚቀጥለው ስደቱ ከቤት ጀምሮ ነው። አካባቢና ጎረቤት የሚመጣው አስቀድሞም የነበረ ከቤት ጀምሮ ቤተክርስቲያን ገብቶ ቀበሌ ገብቶ ወረዳ አካባቢን እየሰፋ ነበረ ስደቱ የነበረ በዚህ ሁኔታ ነው። በእርግጥ እየተገናኘን ነው፣ ግን እንደ ድሮ እንዳይሆን አንዳንድ ማስተናክሎች አሉ። በተለያዩ ቦታ ነው ያለው፣ ተበትኖ ያለው በኢትዮጵያ እና ያንን ለማግኘት ብዙ ችግር ነው ያለው። እንደ ድሮ በእግር እንዳንጓዝ ያው የእኛም አቅማችን እየደከማ ነው ያለው። ሌላ ደግሞ የገንዘብ አቅም የለንም እኛ
እኔ ሞንክ እሱ ያው በፈቃዳችን ነው ወንጌልን የምንሰራው ወራተኞች ነን። ከዛ የተነሳ ሰውን ለምነን አንድ ሁለት ሶስት አመት ሙከራ ጀምረን ነበር ያንን ለመሰበሰብ። ድጋፍ የሚሆንልንን ሰዎች አላገኘንም። ምናልባት ሰሚ ጆሮ ያለው ካለ ይስማ እንደምለው ያኔ ወጣቶችን ነው እኛ ማርናታ ብለን የሰበሰብነው። ወጣት ደግሞ ለቤተ ክርስቲያን የጀርባ አጥንት ነው። በታሪክ ሁሉ ወጣት ነው ስራ ሲሰራ የነበረው። ዛሬ ቤተ ክርስቲያናችን ወጣትን የረሳች ቤተ ክርስቲያን ነች። ምንድነው በጣም የሚያዝነው ነገር ብኖር እኛ ለወደፊት ወራሽ የሌለው ቤት ነው ምን ሆነ የሚመስለኝ። ለምን በወጣት ላይ የሚሰራ አይደለም? ለእናንተ መልእክት ማስተላለፍ የምንችለው የምንፈልገው ከተቻለ ለወጣቶች በተለየ ጊዜ የተለየ ፕሮግራም እየተደረገ ቢተላለፍ፣ ለህፃናት የተለየ ፕሮግራም ቢተላለፍ ምን ይሆናል? ያኔ እኛ ስኬትን እንዳገኘን እናገኛለን። እኛ ኦልሞስት ያኔ የጀመርን ሰዎች ምን ሆንን? በስደት ምክንያት ለቀቅን ይህንን አካባቢ። ፓስተርም ቢሆን አብዛኛው ጊዜ የቆየው አዋሳ አካባቢ ነው። ከዛ የተነሳ አልፎ አልፎ እንመጣለን። የተወሰኑ ጥቂት ሰዎች ናቸው ያሉት ያኔ የነበሩት። አሁንም ቢሆን መሆን አለበት የሚሉ በያሉበት ቦታ ደግሞ ለምን ቀራ ለምን ተቋረጠ የሚሉ ሰዎች አሉ። ለዛ እንደ ድሮ ለማሰባሰብ ያለን ችግር በተለያዩ ቦታ መኖርና የባጀት ችግር በመሆኑ ያን ጊዜ የነበረው ያይል አይደለም ያለው። አንዱ ያ ነው። ሌላ ደግሞ ችግሩ በአሁኑ ጊዜ ያለው ወጣት ለማንበብና ለመስራት ፈቃደኛ አይደለም። ኦልሞስት እንደምታውቁ ወንጌል በምቾት ብቻ አይደለም የሚፈልገው ምኖሮ መስዋዕትነትን መክፈል ያስፈልጋል። በሁለተኛ ቆሮንቶስ 11 ላይ ጳውሎስ የሚናገረው ምንድነው? በሜዳ ፍርሃት በወንዝ ፍርሃት እያለ ይናገራል። ልክ እንደዚህ ወንጌልን እንሰራለን ካሉን ምን መሆን ያስፈልጋል? መዋረድ ያስፈልጋል። መስዋዕትነትን መክፈል ያስፈልጋል። ማታ እንቅልፍ ማጣት አለ፣ ቀን ደግሞ ምግብ ማጣት አለ። በጊዜ የሚደርሰው ነገር አይኖርም እና የዘመኑ ያለው ወጣቶች አብዛኞቹ ምቾትን የሚፈልጉ ናቸው። ከዛ የተነሳ ለሶስት አመት ተከታታይ ስልጠና አድርገናል። ከተለያዩ ቦታ ከኛ የተሻለ እውቀት ያላቸውን እነ ፓስተር ሙሉኔን እነ ዶክተር ፍሳን እንዲሁም ደግሞ ወንድም ጥላውንን እነዚህን አድርገን ለሶስት አመት ተከታታይ አድርገን ስንሄድ በሁለት በኩል ነው የተቸገረ ነው። በአንድ በኩል ይህ ስራ የእኛ ነው ብሎ ድርጅቱ ኃላፊነት አልወሰደም። ይህ ወጣት ነገ የቤተ ክርስቲያኑ ተረካቢ ነው የሚል ምንም በቃ አስገራሚ ነገር ቢኖር ኦልሞስት መውቀሴ አይደለም ይቅርታቸው፣ ድርጅቱን ማለት ራእያቸው ምንድን ነው የሚሆነው? ምን ይጠብቃል የሚለው ነው። አሁን ነገ ማን ነው ፓስተር የሚሆን ሰው አለ ወይ? ብዙዎች አሁን ዶክተር ይሆናሉ ፕሮፌሰር ይሆናሉ ይላል እንጂ ፓስተር ይሆናሉ የሚል ወጣት የለም። ለዚህ በወጣት ላይ መስራት ነበረብን። እንሰራለን ብለን ሁለታችንም ስንነሳ አንደኛ እውቀቱም የለንም የዘመኑን ወጣት ለመያዝ፣ ሁለተኛ እውቀት ያላቸውን ሰዎች አምጥተን እንዳናሰለጥነው ገንዘብ የለንም። ከዛ የተነሳ እያለቀስን ዝም ብለን በቃ ያገኘነውን ብቻ በግል አይዟችሁ በርቱ የቀድሞ ታሪክ እንደዚህ ነበር እያልን እንሄዳለን እንጂ ያ ጊዜ የነበረውማ ምንም የሚሆነው አይደለም የለምም። እና ተአምር ስለሆነ ያንን ተአምር ምናልባት ፈቃዱ ከሆነ እግዚአብሔር እንደገና ቢደግም እንጂ አሁን ያለው ምንም አልፎ አልፎ እንደ ሻማ ጭል ጭል የሚሉት አልፎ አልፎ ብቻ በተለያዩ ቦታ አሉ። ቀደም ብሎ የነበርን በተለያየ በስልክም በምናምንም እንገናኛለን። አዲስ አበባም አዋሳም ያሉ አሉ። ግን እዚህ አካባቢ ያ ታሪክ የለም። ለምን? ያኔም ቢሆን የነበሩ ፓስተሮች አይቻልም አይሆንም ሲባል ቅድም እሱ እንዳሉ ደብዳቤ በተኑ በእኛ ላይ። 9 ሴቶችን አስረግዟል። ዳንኤል፣ አበባ፣ ዳዊት እነዚህ ናቸው ብሎ ወደ አርሲ፣ ወደ ስዳማ፣ ወደ ሀዲያ፣ ወደ ወላይታ ደብዳቤ በተኑ።
ከበተኑ በኋላ እኛ ግን ለዛ ሲም አጠፉ ብለን አልተወንም አላቋረጥንም ቀጠልን አይ ድቃላው ካለ አምጡ እኛ ደግሞ እናሳድጋለን ስንል የለም ድቃላው ባዶ ነው ዝም ብሎ እና በዛ ቀጠልንና አሁን ለማለት የፈለኩት ያሁን ኮምፔር ለማድረስ ይፈልግ የዘመኑ ወጣት ፈሪዎች ከመሞታቸው በፊት 10 ጊዜ ሞታል ይላል እንደዛ ሀሞቱ የፈሰሰ ህዝብ ነው አንድ ነገር ካሉ አኩርፎ ዛሬ ዘማሪ ሆኖ በቃ ምን አባክ ካልክ መድረኩን ይለው ነው የሚወጣው እኛው እንኳን ምን አባክ አምሮ ሳይሆን እንደምታውቁ ድቃዳ ወልዷል አስረግዟል ማለት እንግዲህ ምን አለ አጻያፊ እንደሆነ ይታወቃል ነገር ግን ችግር የለም አምጡልን እያልን ቀጠልን እግዚአብሔር ተአምር ሰራ እና ዛሬ ከመሰረቱ ምኮቶኩ ሰው የለም ዝም ብሎ በተሳትፎ ነው ቤተክርስቲያን ጋባ የሚባለው በተሳትፎ ይገባል ይወጣል ይገባል ይወጣል ምንድነው የሚጠብቀው ነገ ምንድነው የኔ ቤት ምንድነው አሁን ቤተክርስቲያኑቱ ምንድነው ምሮ ራሳቸው ፓስተር የፓስተር ልጆች ራሳቸው ፓስተር ለመሆን አይፈልጉም እንኳን ሌላ ይቀርና ለምን እነሱም ቢሆን አብዛኞቹ ዳንጀራ ይሰራሉ እንጂ ለሰማይ ህዝቡን የሚያዘጋጁ አይመስልኝም የሚያዘጋጁ ቢሆን ኖሮ ወጣቶች የት ነው እየሄዱ ያሉት ቤተክርስቲያኑቱ የት ነው የምትሄደው ምን ማድረግ አለብን ማንን መጋበዝ ያስፈልገናል የሚለው ሁኔታ ይሆንና በሳሞኑ ጥሩ ነው እዚህ ሴሚናር ስልጣና መስጣቱ ጥሩ ነው ያን ቢሆን እንደምፈልገው አይደለም ምክንያቱም ይረሳል አሁን በአመት አንድ ጊዜ ስልጣና ተሰጠና ወጣት ይወጣል የሚለው ይሄ ምናልባት ማታላል ካልሆና በስተቀር በኔ ግምገማ የሚሆን አይደለም ወጣት እንደወጣ ከተፈለገ ምንድነው መሆን ያለበት ብቻል በወር ካልተቻለ በሁለት ወር እንደዚህ እየተደረገ ቢሆን ኖሮ ወጣት ይወጣ ነበር ነገር ግን አብዘኞ ኮንፈረንስ ሆነ ስልጠና ለሪፖርት ነው የሚደረገው በኔ አካይድ ከነበረው ከማረዳታ ጋር ሲያወዳድሩ ከፍሬያቹ ታያላችሁ እንደምለው በሶስት አመት እኛ ሞክረናል እንደገና ደግሞ በኩጀራ ስልጠና ይባላል በአቃቄ ስልጠና ይባላል ያ ሁሉ እየሆነ ያለው ግምገማ የሌላ ስለሆነ ክትትል የሌላ ስለሆነ በሌላ በኩል በሌላ አካባቢ ያለው ቫይረስ እኛ አጋም ይዞ ስላለ የለም የማርናታ ታሪክ ሲሙ አለ ተግባራዊ ያለውና ማርናታ ነው ያለው ኦልሞስት ዴድ ቦዲ እንደምለው ወደዛ አካባቢ የደረሰ ነው ያለው አው እንግዲህ ሰይጣን ከሶስት ሙከራ በኋላ የሚደፍር አይመስለኝ በጌታ ኢየሱስ ክርስቶስ ሶስት ጊዜ ሞክሮ ከሶስተኛ ጊዜ በኋላ አልመጣበትም እኔ መጀመሪያ ይሁሉ መከራ የደረሰብኝ አዋሳ ነው አዋሳ አድቬንቲስት ትምህርት ቤት ጡረታ ከመውጣቴ በፊት ዲስትሪክት ሊደር ነበርኩ በዚያ አውራጃ አልፈልግም ብዬ ልጆቼን አዋሳ ልካለሁ ምክንያቱም አዋሳ የላኩበት ምክንያት መጀመሪያ በአገር በአካባቢ ቋንቋ ይማሩ የሚለውን በኢህአዴግ ዘመን አምጥቷል እኔ በከምባተኛ ተምሮ ልጆቼ ምን ያመጣሉ ብዬ እንዳለጨ አዋሳ ወሰድኩ ቤት ተከራይቼ ሲንቅ እያመላለስኩ እዛ ሲኖሩ መጨረሻ እኔ አባቴና እናቴ ነበሩ ከነሱ ጋር ቆየው እነሱን እየረዳው ቆየው አባቴም በ99 ሞተ እንግዲህ አባቴ ከሞተ እናታችንን ወደኛ ይዘን ሄድን ከዛ ሲኖር የአድቬንቲስት ትምህርት ቤት ጉዳይ ወንጌላዊ ሆኜ ሲሰራ አሁን ወንጌላዊ ሆኜ ከዛ ወደዛ ከመምጣቴ በፊት ወንጌላዊ ሆኜ እየሰራው ነበርና አሁን ያለው ታቦር ቤተክርስቲያን በባለው የድሮ የጥንቱ እነ ፓስተር ፓልም ያቋቋሙት ቤተክርስቲያኑስ ሁሉ እዛ ታጉሮ ነው የሚኖር አንድ ቀን ፓስተር ተሰማ ደሳለኝ ተሰማ ደሳለኝ እንዲህ ፊልድ ፕሬዝዳንት ሆኖ መጥቶ በነበረ ጊዜ እኔ ወንጌላዊ ከመሆነ በፊት
የትምርት ቤቱ ከኬጂ እስከ ሃይ ስኩል ድረስ ያሳደር ጉዳይ አድርጎዛ መደበኝ የሰራው ይያለው ከአንድ እስከ 10 ነው ያለው ትምርት ቤቱ 11 እና 11 እንዲከፈት 11 እና 12 እንዲከፈት ቤት መሰራት ነበረበት ስለዚህ እነኔ ያን አሰራሉ እኔ እሱን ሳሰራ ቤት አልመጣም ምሳል መጣም ቤተሰቦቼ ግን ቢሳት መጣም ጦርነት ነው ማታ ሲመጣ እኔ ስራ ከጀመርኩ ስራውን መጨረስ አለብኝ በዛ ሁኔታ አራት ክፍል 14 ክፍል ሁለት ሁለት ክፍል 10 ለ11 እና ለ12 አንድ ላብራቶሪ አንድ ላብራቶሪ ዋው ሁለት ወር ከ 26 ቀን ተሰርቶ ተጠናቀቀ ተመረቀ አለቀ በዛ መካከል ምግብ ስላልበላሁ አንጀቴ ታጠፈ አንጀቴ ሲታጠፍ ነገ አሙስ ማታ ነው የጀመረው ነገ ጥምቀት ፕሮግራም አለ ሲዳማ ውስጥ ኮንፈረንስ ማለ ዛ ታካይደለ ተብየ ተዘጋጅሽ ያለው ማታ አመመኝ አደርኩ ሆስፒታል ተወሰድኩ አንጀቴ ትርፍ አንጀት ነው ተብሎ ነበረና አንድ ግል ሆስፒታል ወሰዱኝ ልጆች 3000 ብር አንጣል አንድ 1000 ብር ይዘናል ሰው ሁለቱን እናመጣለን ኦፕራሲዮን እናደርጋለን አላካ ትርፍ አንጀት ሳይሆን ትልቁ አንጀቴ ነው የታጠፈው እንብብሎ ከዛ በኋላ እንግዲህ ወደ ሬፈራል ሆስፒታል ጻፉ ሬፈራል ሆስፒታል ተጽፎ እዛ ሄጀ በግል ሆስፒታልም ኦፕራሲዮን የሚያደርግ እዛ ኦፕሬሽን ክፍል አላፊ ነው አኮረፈና እንብያል በግል ሆስፒታል ኦፕራሲዮን ቢያደርግ የገንዘቡን ግማሽ የሚወስደው በመንግስት ምንም አይወስድ እስከ አራት ቀን ቆየው አንጀቴ በሰበሰ ከአራተኛ ቀን በኋላ ቅድም ወንድሜ ከጠቀሳቸው ሰዎች መካከል ዶክተር ክብሩ በዛ የሚባል ከነ ፓስተር አትርፍ ጋር የመጣ አድቬንቲስትነትን ተቀብሎ የነበረው ታሪካችንን ይሰማል ያውቃል ነበረ መጥቷል ስለዚህ እኔ የሲኖግራፍና የራጅ ክፍል አላፊ ነው አራተኛ ቀን ማለት ከዮሐንስ ጋራ ከዮሐንስ ደምካሶ ጋራ ይጣው እሱ ለሱ ስልክ ደውሎ ኮንፈረንስ ወሰና ነበረ እሱ መጥቷል ለሱ ደውሎ አራተኛ ቀን ሲመጣ ሶስተኛ ቀን ማታ ቅዳሜ ቀን ማታ መጣና ራጅ ተነስተሃል ወይ አለ ያማ ትልቅ ማረጋ ለ ማን ለዛ አደረሰኝ በልሽ ከዶክተሩ ጋር ተነጋግሬ አለ ተነጋገረ ተጠራሁትኩ ራጅ ተነሰ ትልቁ አንጀት ታጥፏል ተባለ በላ አልጋ ላይ በጉልበቴ ተንበርክከ ተኛሉ በጉልበቴ ተንበርክከ ጸሎት አደረኩ እግዚአብሔር አምላክ ሆይ በደልኛ ኃጢአተኛ መሆነን ታውቃለህ እባክህ በዚህን ጊዜ ነፍሴ የምታርፍ ከሆነ ስለ ልጅ ብለህ ኃጢአቴን ይቅርበል የማገለግለው አገልግሎት ካለኝ የሰውን እጅ ቀድሞ ያንተ እጅ ዳስሰኝ ብዬ ሲል ልክ ከተራራ ላይ የተንከባለለ ድንጋይ የሚመስል ነገር ከኔ ወረደ። ከዛ በኋላ ውሃ ቱቦ አስገብቶ ብታገሉ እንዴ። ከዛ ወደ ቤት ሄድኩ ነገ በዚህ ሁኔታ እንሞክራለን ካልሆነ ፕራሶን እናደርጋለን ብሎ አኩርፏል ገንዘብ ስላጣ ሰውዬው ዶክተሩ አሁንም አለዛ። ከዛ ቤት ሄጀ ይወጋኛል ያቃጥለኛል ያስዋኛል ወዴ ተነፍቷል አሁን ሰባተኛ ታናሽ እዛን ጊዜ እዛን ቀን ከኔ ሆስፒታል ከደ ጋራ አለ አሁን ዶክተር የሆነ ሜዲካል ዶክተር የሆነ ልጅ አለኝ እሱ 11ኛ ክፍል ተማሪ ነው ሰውነቴ እየተቃጠለ ነው መስኮት ይከፈት በር ይከፈት አራግብ እንስ በስምንት ሰዓት አከባቢ ከሌሊቱ በሶስተኛ ፎቅ ተኝቼ ከሌላ ቦታ ካውሃው ካ ሃይቁ አንድ ድምጽ ይመጣል በጣም ለስላሳ ድምጽ እግዚአብሔርን ሲታገለግለው ቆይተ በእውነት ይሄን ሁሉ እድሜን በዚህ ሁኔታ አሳልፈ እንዴት ይጨክንብሃል እንዴ ሲትቃጠል ልክ በረዶ እንደተረጫበት ሰው ነው አዎ
ማን እንደውክ ለይቼ አውቃለሁ ጫከነብ የምትለው ይግደለኝ ይሻለኛል አንተ ግን ድምጽህን ይዘህ ካፌ ወጥቶ ሳልክ የሚያቃጥለው የሚያስጨው የሚወጋኝ ለቆኝ ሄደ አደርኩ ሁለተኛ ቀን ኦፕራሲዮን ተደርጎ እንጀቴ 70 ሴንቲሜትር ተቆርጦ ወጥቷል ከዛ በኋላ ዶክተሩ አራት ቀን ድረስ ዝር ብሎ ማላየ አኩርፏል በሰበሰ የተወሰነ ጊዜ ተኝቼ ከዛ ቤት ሄድኩ አቅም ያጣው የደከመኝ ኖርኩ እንደገና ከዛ ተሽሎኝ በየማክሰኞ ማታ ያንደኑ ቤተክርስቲያን አባላት ቤት የዞርን ጸሎት እናደርጋለን ጸሎት ለማድረግ ሄደን ባይድንበት ቤት ከጎንደር መጡ ናቸው ልጁ ታማበታል ጸሎት አድርገን መጣን ቅርብ ጊዜ የመጣን ሙስሊም ልጅ ነበርና ከሱ ጋር ቀጠሮ ነበርኝ እዛ ሊሄድ ወጥቼ ቢስክሌት ላይ ወጥቼ አጥር በራፍ ወጣ እንዳልኩ ሄድና ማሞ ቤት ጸልይ የሚል ነገር መጣ ቀጥታ ወደ ቤት ሄድኩ ጸሎት አድርጌ ሲወጣ በማከል እነ ዶክተር ባልቻም ቤት ገባው ለካ ይሄን ቀጠሮ ያ ልጅ እዛ ቦታ ነበር ገጠር ሄዷል ከዶክተር ባልቻ ቤት ጉዳዩን ጨርሼ ሲወጣ እዛች ጣርት እንደደረስኩ እሱም እዛ መጥቶ በብስክሌት ገባ እኔ ይሄን እግሬን ከብስክሌት አውርጄ ግራ እግሬ አወርዳለሁ ብል ለካ ካቴና ይዟል ሱሬ አቅመለኝ ወደኩ ይሄ እግሬ ሎሚው ተሰበረ እዛ ሰው ተቆርጦ ወጣ ሰው ዶክተርሰን ሆስፒታል እንደገና አልተወኝም ሁለቱን ኩላሊቶቼን አበሰበሰ ግራ ኩላሊቱ ዶክተሮች በሚገልጹበት ጊዜ ኋላ ቆይቶ ከዛ ጊዜ በፊት ግን አዋሳ ሪፈራል ሆስፒታል ተኝቻለሁ ዋቋጥሯል ሳምባው ምንም እየተባለኝ ብሎ ይጫወቱብኝ ነበር ከዛ አልቻልንም ብሎ አዲስ አበባ ላኩኝ አዲስ አበባ ሄጄ ያንተን ሁኔታ በኢትዮጵያ ምድር ማንበብ የምችል ማሽን የለም ከቻልኩ ጨገረት ካልሆነ አዋሳ ተመለስ አምላከ ተመስገን አበበች መሞቴን እኮ ተናግሯል እንዴ ለልጆቼ ለወንድሞቼ ለቤተክርስቲያን የምናገረው አለኝ ስለ ልጄ አምስተኛ ልጄ አዲስ አበባ አራተኛ ልጄ ጉንዶር ትማር ነበር ከኛ ጋር ነበር ጮሃች ወደ አዋሳ ደወለች ጮሃት ድብልቅልቅ ሆነ አይኔ ከዛ በኋላ ተገለበጠ ያስታውቀኛል ሽንቴ ደም እንዳለ ደም ትኩስ አሁን የተቆረጠ ደም ይመስላል መጨረሻ ላይ ዶክተሮች እየመረመሩ አንድ መጨረሻ ዶክተር ካንሰር የሚባል ነገር የለም ካንሰር ኬዝ ብሎ ነው የጻፈው ካንሰር የሚባል ነገር የለም ታሞበት ነበረ ኩላሊት ግራ ኩላሊቱ ሙቷል ዋጋ የለም አወጣው መጣል ቀኝ ኩላሊቱ አብጧል ስራ ላይ አቆም ነው አለ ከዛ ሆስፒታል አስገቡኝ የሆስፒታሉ ባለቤት ውጭ ሀገር ተምሮ የመጣ ነው የኩላሊት ስፔሻሊስት ነው ዶክተር ደስታ ነው የሚባለው አዲስ አበባ ዶክተር ዳዊት መንግስቱን ታውቃላችሁ መጀመሪያ ወደዛ ከመሄደ በፊት ወደ እሱ ወሰዱ ቦሌ ዌልነስ ሴንተር እዛ ወሰዱኝ እሱ መረመረ ደሜን ለካ ሁኔታዬን አይቶ ሞት የሚባል ነገር የለም እኔ የአእምሮና የልብ ስፔሻሊስት ነኝ ጓደኛ ያለ ወደ እሱ ወሰዱ በጨረራ ያለው ኦፕራሲዮን አደርጋለሁ ብል እንዳትቀበሉ ወደ እኔ ተመለሰዋል እዛ ከስድስት ቀን በኋላ እኔ ምግብ አልበላም ውሃ አልጠጣም ግን የሚያስመልሰው የሚያስታውቀው ባልዲ ይሞላል አንዴ እዚሆነን እያለን መጨረሻ ካንሰር የለም ተብሎ ሆስፒታል ገብቼ ተኝቼ እያለሁ ፓስተር ተሰማ ደስ አለኝ መጥቶ ከባለቤቱ ጋር ሲጸልይ እኔ እንዲህ ተንጋልዬ ነው ተኛው አይኔ አያይ
زش جون جنو سيزالي عندت عتزي ماتونتاي دنكت كوسويا غلان سوليلا مالين دوبي ساي سويلا عينتا كفتا عينين غناش افيجاز عروتا دوغوت ارشارسو فاسر اكزابري ماري هال امن فاسر يسوسينيات اتيمان نو ينكا انتكا شاين كانيتكا شاين ينالاوك مال يتي زوست شنت بيت عالي وهم التعبير بيتاچنين ما شيء كيراشو عندي أرجع ما شيء نو كيراشو يعني بيتو كوايد الله ماله بل بيتنا تناش تعلق ليج تادب ما نبي تاني تنا يعني أجر هذا الله يمان نو أجر هوسبيتال ما أنت أمو قام تاج بقى أمروسي طالبلو في تاچو سكاب دايو إشي هوسبيتال كونا بوتاو نا أجرو يتم أدي سبان بوتا مني بالر كاسانجيس تقول رم بسا عند زانو زادو توس بطال النافل وهذا روا ده زان أهم مجبان تقولش هذا مجبان ماتو بالله كأني نغرا غرا جيني زاشو غوتي تونجي كذي بولا إن دالتني كذا بولا تشالين ولا تشي سوسنو بجرب شالين دكتورو ماتو يقر مال لا من دينو مقرم يعني ما داني ترد دايم يقر مال هذا هذا من دينو أنت جبك أجباء ودي إردا تاجين شالو دكتوروش إننا نرسوش توات سلاك ما قبلا تشوف في تودينه لا من دينو بثلاث سيمون بالمهازي أزن على أرثوذكس نرسناش عندك أنا متاج كل كذي تمتاج لا من دينو سلا لا كشي كل كذي متوج لا من تشجعن وده أنت ما تشكال تيجك بيرو بكفت سرال سر أي سرالي هذا دانكو كذاري درس إخبار الله كلمس عندي تابلت على صدق التاممكم كذاري درس دانني يخبار تات بزيلا عرفه إخبار إني أنا مردات يكذا جالج أملاك كذا ولا سيتاني مال مكر إخبار نامس الجيران يفتحنا يمكرا درسوان بلالا هونيتا بتاغلم يهمو غداي اهو يلم اغزابير مسك حت انت كزي وطوال لومي بيت عله انجته 7 سنتيمتر تقورطو وطوال يبسبسا كولاليتي تاديسوان ሁለቱም አዲስ ኩላሊት ነው ይሆን እስከ ዛሬ ድረስ እግዚአብሔር ረቶኛል አምላክ የማስ ከዛ በኋላ አንድ የማስተውሰው ሁሉ ግዜ የማይረሳኝ ነገር ፋሴ ረድሱ ፊልድ ፕሬዝዳንት ነበርና ታሽሎኝ ቢሮ ሄጀ እግረን በተሰበርኩ ጊዜ መጥቶ ጠይቆኝ ያ ቤት የምትኖርበት ቤት አንተ ቤት አይደለም ወይ አለ የኔ ቤት አይደለም ታደ ጥረታ ብትወጣ የት ተኛለ በራንዳ ይተኛለው ወንጌልሳል ስልጣን አይኖርም እነዚህ ሁለቱ ጉልበቴ በታች ያለው ቢቆረጥ በደረቴ እየተንፋቀቁ የጌታዬ ክብር ይናገራለሁ አንተ ገንዘብ እንትቀንሳለ أنت كارتا يجنال كونفرنسو فرزان سرا أتسرا هيد أتدي ليلا جاشل بيجي تناقر كتزلاي إخبار أملاك المسكن بونت من المغرب خذية وتابعه أتنتى وتابعه غلبة الله كلي جنة جمرنا وانجلي يسرانن أهون من يتي يتسرّي مبالو بمرنا تزمن سيتوش بيت على لاي وطنه بسوي بيتي سروي نبر بيتك سران اهون ليشو ما زوري على ليشو ما زوران سران اغزابر دينك نغير سراو 130 شي بر ليلو يقاله بيتك سران اغلغاي نو يا بدر اسون ساوچين لمنن كفلنال 55 شي انجت زاف غزان بيتو تسرتوال اطرو تاطروال كزي بوالا دغمو ليلا بوتا تاچ شاشو غادياوس عندي سو تگنيتوال يبالال تقيم ترات إذا فروغام الناس عند سوبة تغنية بطينا هدن ما سمار بيشان ليلون بوتا بزيهوني تان إسكا إلا تموتا اتشين يكزابر فقاد كوانا بايوت كاكوين يهنن يونجلن أقل قلوت ودوالا أنلم إنيا لإنسرانو عم بزمنو قدم سون دي تناقرو مزاف كدوسن ماز لو وطاتو نورنو عهون موباليزو بيتك سانوس قفتو መጽሐፍ ቅዱስ ሳይሆን ገምና ፊልም
ملكت نو يسال الله فعلا عند مسافر ببالو مسافر كدسين لجوش سو مجزات كاكوارة ابو هالا دليت يمد رجبت كزال بزيونتا سو بادو جون لكارنو مسافر كدسين يمان بفل لاغوت يلوم يماتنات في اللاغوت يلوم مزبو አሁን ወራሽ አልባ የሆነ ቤት ሊሆን ነው ብሎ ቀድመ ተናገረው ትክክል ነው ወጣቱ ሲመታውነት እንጂ ውስጡ ገብቶ ሲሙን ለማስጠራት ከመያደርገው ትግል በሰቀር የትክሳን አቀረበ እኔ በትክሳን ይቅርታ አድርጉልኝ በትክሳንስ ማገልገል ሽንጋይ ማኛክ ይመስለው ለምታኝ ምክንያቱም አይቀበልም ህዝቡ ሰልችቶታል በቃ ተለማምዷል አለም በሁለት ምክንያት ይጨነቃል አንዴ ባለፈ ሰንበት ትምርት አመጻችሁብኝ የምለው ኢሳያስ መጽሐፍ ነው መሰለኝ ያለፈው አመጻችሁብኛ ሰንበት ትምርት ስንም እግዚአብሔር በሁለት አመጻኞች ተቸግሯል አንደኛው አመጻኛ አድቬንቲስት ነው ብራን ተቀብሎ አፍኖ ያስቀመጠው ሁለተኛ አመጻኛ ብራንን አልሰማም አልቀበልም ያለው ወየለ አድቬንቲስት ትልቅ ቁጣ በአድቬንቲስት ላይ ይሆናል ምን ፍራት አለብኝ ምክንያቱም ወጥቶ ለሰዎች መናገር አልፈለገም ወንጌል እየሞተ ነው ያለው ሰይጣን ግን ቤተሰብን በጥብጦ ነው ያለው በዚህ እንግዲህ ለኛ ታድሶ ያስፈልጋል ጸሎት ያስፈልጋል ህዝባችን ወጣትን አሰልጥነን ለወንጌል ጉዳይ ማን እንደሆነ ዴዲኬት እንደሆነ ወጣቶች ተፈልጎ ቢሰለጥኑ ለቤተክርስቲያኑ የታድሶን መሰረት ያመጣሉ የምን እምነት ይኖረኛል እግዚአብሔር አምላክ እስኪ ሰንበት ትምህርት በሚማርበት ይሁን ህፃናት በቤተክርስቲያኑ ታይዟል ተለቀው አይደለም እንዲያስፈልጋቸው ግን ተለቀው አይደለም ማን ይያሰለጠናቸው እኔ ፈራለሁ ሰይጣን ይያሰለጠነ እንደሆነ አላፍነት ያለን እያንዳንዳችን የነፍስ አላፍነት ጉዳይ አለ አሁን በተለይ ወደ ወለይታ ሶዶ መሄጃ መንገድ ወደ ዱራሜ መጠማዘዣ መንገድ ለሹኔ ማዞራ ይባላል ተረግጦ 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 ሁሉ ተላልፏል አንድ ሰው የለም ፓስተር ማነው ታፈሰ ሾሞር ይባክል ሲጋ ዘመድ ካለ አንድ ሰው ባክ በራፉን ለምንልን እዛ ሄደን እናሰብራለን በዚህ ሁኔታ ነው እኛ ቤተክርስቲያን ሳይሆን አንድ ሰው ፈቃደኛ ሆኖ ይሰጣ አሁን ቅድም እዚህ ከዚህ ቀበሌ ቀጥሎ ባለው ቀበሌ እኔ ጡረታ ወጥቻለሁ እሱ ከኔ ቀጥሎ ነው የወጣው እንደ ጡረታ እንደወጣው አንዲት ሴት አለች ባሏ ሲጃራ ያጨሳል ጫት ይቅማል አረቄ ይነግዳል ይጠጣል እኛ ለእሷን ጉብኝ ሲነድ ጭሱን የሲጃራን ጭስ በእኛለው ፍሎ ልብነ ነበር የአስር ቀን የወንጌል ጥረት ብቻዬን እሱ መንግስት ሰራተኛ ነበርና ገበያ ቦታ ላይ ዳስ ድንኳን ከፈ እንትን ደርጎ ሰዎች ተገኙ ታዳ የት እንደ ባለም ተመለሰ የት ቦታ እናገኛለን ቤተክርስቲያን የት እዛ የጠንቋዮች መሬት አለ ጠይቁ አይሰጡም የነሱ መሬት እኮ አይደለም የእግዚአብሔር ሀብት ነው ጠየቋቸው አድቬንቲስን ይያጉላላን እንጠብቃለን ብሎ ይሄን ሀሜት ሰሙ ሌላ ጋር ጠየቁ ከዛ በኋላ አርብ ቀን ገበያ አርብ ይሁድ ረቡዕ ቀን ይቆማል እዛች ቦታ ከነሱ በራ አርብ ቀን በስምንት ሰዓት የእጅ ጣት ይሄን እጅ የሚያክል እሳት ከሰማይ ወርዶ አዲስ ቆርቆሮ ቤት በቀለም ተቀብቶ ይሁን ሁለት ጎጆ ቤቶችን አጠፋ ሌላም ጋር ሄደ በቃ ከዛ በኋላ ወደ ጠንቋይ ሄዱ አድቬንቲስት ቤተክርስቲያን ሰራለው ብለው ጠይቆ ስለከለከላቸው የእግዚአብሔር ቁጣ ነው ጣርታቸው ስጧቸው ብለው አስጠንቅቋል ከዛ በኋላ ተጠራን እሱ ከሶዶ እኔ ካዋሳ መጣን ቦታው 40 በ40 1600 ካሬ ሜትር ዙሪያ ባርዛፍ የተከሉት አለ ጭምር ከዛ 200 ሺህ ያሉ ባካቹ ቀንሳችሁ ትገሩ አዋሳም እንደ አይነት የለም ትንባባል በጨረሻ 196 ሺህ ያሉ እናንተ ሰምንት በስንት ገ 20 ሺህ ትንሽ ጨምሩ 30 ሺህ አንሸጥ ወደዛ ሲነድ
مريتو اندزي لط يالا نو اديس با تاغنيم ازي بوتا بيتكسان يسرى كدا يتسرى ازا بوتا كلكلو يلم من يكلكلال ينسو حبت ادل يا اغزابر نبرتو ياشي سيت بهوت نبرش يتاممچيم نبرنا سنمطا ياوك ينبر عند سو منغت طبقو ب 50 شي غزو قال اسو نو كاوتو 50 سنتيم انچمرم سيطان استنقيقواچو سلنبر إباكاشو مكرا يدرس ابن سلون أدقا يدرس ابن سلون أتشاك نبيل سوست شيبو تشا أمرو لنا سلاسة سوست شيبر غزان عندشي سدس متوكار ميتر غزة بلنا إذبو غنانو أبابا انجدين يا واساي دارلو أنتي سودوت لمن لمنن غزة باقين أسر شيبر ترافة قدل إذبون إن لمنا لمنا كونفرانس هبسيوان كدبو أفريكا عند اللي جيونة يبقى كفا بيت انسان واسر شبر لاكلل كذا በኋላ መሬቱን ገዛንና በምን ቆርቆሮ በምን ቤት እንሰጥ እንደገና ሊመናነት መሬት ገሳቸዋል ቤት መስራ ቆርቆሮ ስጥ በዚህ ሁኔታ ነው 116 ቅጠል ቆርቆሮ ቤት ተሰርቶ አሁን ሰዎች አሉ አባላት አሉ ብዙ ሰዎች ይያገለግሉ ያሉ በዚህ ሁኔታ ነው አኛ ሰው በሌለበት ቦታ ነው ወንጌል ልንሰራን ቤተ ክርስቲያን ውስጥ ልክ ማስቲካ ማኛ ብሮኩ ይራ ያለ ይምርሰር ልጆች ናቸው ገባይ ማውጣት የለም ከተማ ማውጣት የለም ከአዲስ አበባ ማስካ ይዘው መጣሉ አንድ ቀን ያኛኩት ጣይሙ ያልቃል ያኛኩት ምርት ቤት ይመጣሉ ተመልሶ ደው አልጋቸው ላይ ያጣብቃሉ ለተኛ ቀጠዋት ሰውጡ እሱን ይዞ ይመጣል ልክ እንደዛ ሆነል ወንጌል ለዚህ ለአድቬንቲስ ለሌላው ማሰላል ጣይመለው በዚህ ሁኔታ የሚያሰጋ ጉዳይ ነው ያለን እንታደስ እንለወጥ የእግዚአብሔርን ብርሃን ለሌሎች እናብራ እኔ የሚያስተላልፈው ነገር ቢኖር እግዚአብሔር በወሳኙ ጊዜ ታምር መስራት የሚችል አምላክ ነው አሁን ይሄንን ሆፕ ቻናልን በወሳኙ ጊዜ ነው ያስነሳ ለኤልያስ ለራሱ ትምርት ባስፈልጋ ጊዜ ዋሻን አዘጋጀ ለዝቡ ባስፈልጋ ጊዜ ሰራጲታይቱን አዘጋጅቷል ልክ እንደዙ የኛም ይሄ ፕሮግራም ባይኖር ኖሮ የኛ ታሪክ ከተረሳ አሁን ይሄ ድርጊቶች የተደረጉ በስንት ነው ከ40 አመት በፊት ነው ይሄ የስደቱ የማርናታ ሁሉ ከ40 አመት በፊት ነው በዛ ጊዜ እኛ ሞተን ብንሆን ኖሮ እንኳን መቃብራችን በተረሳ ነበር ነገር ግን በህይወት ኖረን ይህንን እንድናወራ ያደረገው እግዚአብሔር ነው ስሙ ይባረክ እናንተንም ደግሞ ካለላችሁበት ቦታ በቃ የዋላ ታሪካችሁ ምናልባት እድል ብታገኙ ኖሮ የእናንተን ታሪክ ብንሰማ ከዛ የበለጠ ታምን ነው እግዚአብሔር የሰራው እና ስለዚህ በአንድ በኩል እግዚአብሔር አምላክን እጅግ አርጌ አመሰግናለሁ እና እግዚአብሔር በየዘመናቱ ታምር የሚሰራ ነው ይህንን ታምር እኮ አሁን የተናገር ነው በርግጥ ከናንተ ከጊዜ እጥረትም ከሁኔታዎችም የተነሳ ከተናገር ነው እንጃ ከመቶ 50% ነው ከግማሽ በላይ ነው የሆነው እኔ በህይወቴ በጣም የማረሰው እንዶ ባይቀር ጥሩ ነው የሚለው ቅድም በስደቱ ጊዜ አንድ ሰው ከመጎፋ አገኘው ካገኘው በኋላ ቃሪዮቱ መካነሱ ኦርቶዶክሱ ካድሬን ይዞ መጣ በቃ ፕሮግራም በሚናደርግበት ቦታ ነው ቅዳሜ ለተና ይመጡት መጡና ምንድነው የምታደርጉት ይያመለክን ነው የሆነች ቴፕ አለች ትንሽዋ እስቲ ምንድነው እግዚአብሔር ያል በሳልፍ እጭ ዝጋሉ እሺ በየ ዘጎ ከዛ በኋላ ይሁድለታ ከሳሽ ህግ ተከሳሽ አባባ ደቦና ሻንቋልቤ በላነሽ እንቻ ብሎ ክስ ደብዳቤ ይዞ መጡ ይሁድለታ ከዛ በኋላ ሄድኩ መስጂድ ትልቁ ዳቦ ሊጥ ሆናል ሊቀምበሩ አረ ሊጥ ቢሆንም እኮ ችግር የለም እንጀራ ይሆናል ዳቦ ባይሆን አልኩት ከዛ በኋላ 300 ብር ትከፍላለህ ወይስ 3 ወር ትታሰራለህ አለ መጀመሪያ ካልኩሌሽን አድርጎ ነው የተቀመጡት እነሱ 3 ወር ትታሰራለህ ካልኩ ፖለቲካ እስረኛ ነን ከገባሁ ማንንም የሚያወጣ ሰው የለም ሲንቅ የሚሰጠኝ ሰው የለም ብቻ ነው አለሁት ምመርጠውን አጣውና 3
ماتو بير كفالكو إذا يالو تكفافلو صافيو راسونا ليك أمبرو تكفافلو وسدو درسين سيل ليلا تجزيتي وستالي بقى هيدالو إني ناس أمال لك أقوم أشياء الناس إن ده مو من كذي من التاجر اللي هو ألكونا ستشهركو يعني ورد ما تونا برد موزة يعني ورد ما تكون عند جزيه وسدود وأنا ياليك أمبرو ورد أسمارا لا تور النتيدنا دم استباب بردو تماركو سودان زتاني أمت تاسرة إن ده جنا ده مو يزاي جنزب يجو ليج كذات أجل ما تتأت قبلنا يقدرني تويت باركو إذا موتا كان عند ما توصل السوق عند شيء بلاه كسرة من عند شيء بتشا كسر شيء بلاه كم توشى بلاه إن ينن دعمو إخبار نقدو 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 إني براسة وبس زمان ورئوب لا سبسبة لا لا ما كف سبسبة وصلت كاتوبة إني بتشا ناي يفكر وانجيله ما إنه بسرعة تاتاري هنا ما إنه تبلو أصغر من أجر بنور بزّا زمان إن دزاره وندم أقوته أكسته مليلهم اللهم سماه سلام من ملكت منهم التدرّعهم خايتو بيانه يتوددرن يدنو إن دزاره بيونورو يني أقوتنا يني أكسته مل وده بيتنا ينتنو ماتو أيمانوت راسو بروتيكا وده بيتنا هو يجابو سيدان وده بيتنا يجابو نا بزّا جزينا برو سرّام تعملنو ساهم تأمنه ينبرهم سماهن نميايو. لكن هاتم سدس لنبرة يهي بنقراشين إن يانو كوزاري يا بلا لجان مندنو تواتمرنا. بجسم منه يتنو يوسف وندموش ينبرو بتبوتا. مرجع بدلوتنو ياننو لوي رسول. لكن رزق تاريخو زاري ينيان بمزرانات. لروت روبيتوتشين بيلاوتشين سرنا. يزيعينات فوتي وچن سرن باك ادلوت متا كتلايو بوتا كا كومبيتيشن كالم غارا كومبيتيشن غبا يايمانوتو غدا يباتا قويين كزا يتنسا اني يزمانو كريستنا فورجد نو ملو كا ادفنتسم جمر نا مزورون بيون هيوت مسات ايدلم زيم بلو كزا كا غزي غارا كان كنبرو غارا سياودادرو من اربات ينن سيناغر با غزي ينبرو سوت ياوقادو انجي يزمنو تولد ينن منم ما اكو ادله نا تاوسو زمبلو غتيم اوقن بلو فدل اوقن بلو غتمو مزمرو مزبروچنا انتروچ كماونو يتنسا يمياسلقس ايدلم يمفاوس ايدلم يعني مزبرو راسو همومانين يفاوس نبر بقى صادوتي همومانين يفاوسال نا مندنو نا كفرياچو تاوقالاچو اندملو زاري اندمتاوقو سنتروا له بيبرافو بيتا كريستان كيوسكي أونر نجد بيبرافو كيوسكي عليه نجارجن نورو تبسم بيتا كريستان بيبرافو كيوسكي عليه نجارجن كيدت سمايو تانو أسقرا من نجارنو زاري زمرال درج زي من دينو ملو يتشالة زاري كأغنيا بشارتها يقدر يملار أدرس زمن غازي تلا لكن دزوي زاري كريستنا بكا بشارتها نو يتشالة أسقرا من نجار بنور أهون ينيا يا أدفنتيس واتاتوج. أدفنتيس يميونوتكو سرا إسكي يزو درسنا تدار إسكي يزو درسنا. ينيا واتاتوج إيالو مو أباو يانين نميها قبوتكوجي. ببيتو إيالو. يهولو كميني تنسانو مسارة رغلها كريستنا بمونو أهون بتقام مالك أسنا مسألة أسفل لغال إنيا بن سرا داغمو إجزابير تأمير سرا ياني سرا أملاك زاريم زمان ما يلاووتنو فقادو بيون سميوچم هنا انا اندگنا داگمو بيتا كريستانيتو ابرام بنسرا بزيچ بمچراشا گزي دروم بيون اگزابير سراون يمسرا وي كقاتير بوادا نو وي كولا ليليتم سو تسوا بقرطبت گزي نو مسرو سلازي زاري يچلمبت گزي نو بران گزي ادلم برگت سلام ينصنت گزي مسلال انجي لبيتا كريستانيتو اداگا گزي نو من زنانبت يتانيا بنبت گزي سلهونا شيطان اكو بس إنديو إنكردا تزارو ما كانوا بتنجو بتجزنا زاري من دونه ب عندنا كورونتوس أصله يقوما بمسير إنديو كتتن كقدر أنت يتنجو داعمو ثنا سهلار قالوا زاري يمنن نسبت جزء إنجي يمنن زرنا نسبت جزء عدل نا
አላማችንን ረሰን ዘመን ይመስለኛል ምክንያቱም ኮምፒቲሽን ውስጥ ነው የገበነው አሁን በቃ እገሌ ወንድሜ እንዲሆናል የሚለው ጉዳይ ስለሆነ አጀንዳችንን ብንቀይረው ጥሩ ነው የሚል ሐሳብ ነው አለኝ ጌታ ይባርካችሁ እኔ እግዚአብሔርን አመሰግናለሁ ለምን እናንተን በማስነሳቱ የትም ወጣችሁ የትም ሄዳችሁ መናገር ባትችሉ በሆፕ ቻናል ሲለቀቅ ሰዎች ብዙ ይሰማሉ እርግጠኛ ነኝ ብዙዎች ሰዎች በዚህ መልእክት ተመልሰዋል የሚል እምነት ይኖረኛል አሁን እኔ በጣም የሚያሰጋኝ በቤተክርስቲያናችን ታድሶ አስፈልጋል የቤተክርስቲያን አገልግሎት ተላላክነት እንጂ ስልጣን እንዳልሆነ ሰዎች ቢረዱ ጥሩ ነው የፖለቲካ መድረክ ነው የተደረገው በቤተክርስቲያን ውስጥ የተመረጡ ቦርድ ሳደር የሚባለው በዘርና በውሎ ቤተክርስቲያን ውስጥ ችግር እየተፈጠረ ነው። እኔ ከዚህ የተነሳ ቤተክርስቲያን ውስጥ በኮሚቴነት አልመረጥም ካልኩ በት ጊዜ ጀምሮ ወደ 5 6 ዓመት አልፏል አልመረጥ አልገባም። ተመረጥ የምትሉ ከሆነ ቤተክርስቲያኑን ለቃለሁ። ምክንያቱም ዘረኝነት ነው። አብሮ ይዘምራሉ አብሮ ይሰራሉ የትዳር ጉዳይ ሲመጣ ባሪያ ነው አይከለ እንዴ ምን ነገር አለ እግዚአብሔር ግን ባሪያ አልፈጠረ አይዛብን ሁሉ ከአንድ ደም የፈጠረ አምላክ ይህንን ከእርም ከቤታችን እንዲያስወጥ ይህ እርም ካልተወገደ በስተቀር ወዮ ለአድቬንቲስ አሁንም ቢሆን ሌላ ኪዮስክ የምለው ተው እኔ እሱ ነገር አይደለም እና ቤተክርስቲያን ውስጥ ነው ችግር አድቬንቲስት ቤተክርስቲያን የመጨረሻይቱ ቤተክርስቲያን ብራን ተሸካሚ የሆነች ቤተክርስቲያን ብራንን ስትሰውርና ስታጨልም ጥፋት በኔ ይብሳል ለምን ችግር አለብኝ።